እግዚአብሔር በሰጠኝ እድሜ ቸርች ውስጥ አድጌያለሁ። እንዳንዶቻችሁ እንደሚገባችሁ ቤተሰቦቼ እስከዛሬ ድረስ አገልጋዮች ናቸው። ነገር ግን ጌታ ክርስቲያን ቤት አገልጋይ ቤት እንደመወለዴ ከተወለድ ጊዜ ጀምሮ ክርስቲያን የነበርኩ መስሎኝ የነበረ ቢሆንም ጌታ ግን ልክደው በማልችለው አይነት መንካት የነካኝ ካደኩና ለውጭው ዓለም ከቤተሰብ ተለይቼ ራሴን በስራም በትምህርትም ካቀረብኩ በኋላ ነበር። ሁለቱንም ዓለም ስላየሁት ማለትም ክርስቲያን መስሎ መኖርንና ክርስቲያን ሆኖ መኖርን ሁለቱንም ዓለም ስላየሁት ልዩነታቸው በጣም አርጎ ይገባኛል። ክርስትና ትርጉም አልሰጥ ብሎኝ በጣም ቸገር ነበር። ያባቴ ይሉኝታ የናቴ ይሉኝታ ያደኩበት የቸርች ኢንቫይሮንመንት የአገልጋይ ልጅ የመባል ይሉኝታ የሱን ስም እንዳላጠፋ ባይሆን ጌታ ገብቶኝ አልያዘኝም ነበር። ብዙ ዘመናቶች በዚህ ዳይለማ ውስጥ ያለሁኝ ነው። አንድ ቀን ለሊት ላይ ዛሬ በዚህ ስፍራ ካለ ከታናሽ ወንድሜ ሳሎን ላይ ከመሸ በኋላ ቤተሰብ ሁሉ ከተኛ በኋላ በግልጽ ምክንያቱ ምን እንደሆነ አሁን በማይገባን ምክንያት ሁለታችንም ቁጭ ብለን እያለ ቸርች መሄድ አስጠልቶኝ መጽሐፍ ቅዱስ ማንበብ አስጠልቶኝ ኢየሱስ ጌታ ነው የሚል ሰው አጠገቤ እያመለከ ካለ እሱ ስላለው እኔ ሽሸማቀቅ ኖሬ ማለት ነው። በእንዲህ አይነት ሁኔታ ውስጥ ለጥቂት ወራትም ቢሆን በዳርኬጅ እያለፍኩ እያለ ያን ምሽት እግዚአብሔር ጉብኝት ወደ ሕይወቴ መጣ። ለሰበብ ግታር ይዤ ነበረ ከወንድሜ ጋር ዝም ብለን አንድ መዝሙር በጤና ጊዜ የዘመርኩትን እየዘመረ በሕይወቴ ተለማምጄ የማላቀውም እግዚአብሔርን ሕልውና የመንፈሱን አሰራር ያድኩበት ቸርች ባክግራውንድ ራሱ በእኛ ጊዜ ማለት ነው። ዛሬ በመንፈስ ቀልጣለች ቸርቿ። ያኔ ግን እንደዛ አልነበረም። ባክግራውንድ የማይፈቅድም ነበር። ግን እግዚአብሔር በመንፈሱ ይህን አይነት ልምምድ እንድለማመድ አደረገ። እንደዚያ ሰው ድሮ ሰው እንደ ዛፍ ሲወዛወዝ አያለው እንደሚል ሰው መንፈሳዊ እይታዬ ብዥታ ያለበት ነበረ። ግን አጥርቼ እንዳይ ጌታ ረዳኝ። ዛሬ ጌታ በዚህ መንፈስ እያንዳንዳችሁን ይገናኛችሁ። ፈርስት ታች ፈርስት ኤክስፒሪየንስ ስለ ጌታ የሌላችሁ ሰዎች እንዲህ በልማድ ብቻ ወደ ቸርች የምትሄዱ የምትመጡ ሰዎች እንዴት ይገላግላል መሰላችሁ? ከዚያ በኋላ በአገልጋይ አትገፉም። በቃ ተንደርድራችሁ ነው ቸርች የምትመጡት፣ ተንደርድራችሁ ነው ለጌታ የምትኖት። ፍቅሩ እያቃጠላችሁ ማለት ነው። ሃሌሉያ አሜን። ያኔ ያዘኝ ጌታ ይኸው እስካሁን እየጨመረብኝ አለ ማለት ነው። ብዙ ጓደኞቼ ከዛ በኋላ አይደለም ከአሕዛብ ከክርስቲያን ጓደኛ ከሚባሉ እንኳን እንድለይ የሚያደርግ መንፈስ ነበር ላይ ነበር። አብረውኝ ከሚዘምሩ ቸርች ውስጥ ካለሽ ከትንሽ ዓለም ቸርች ውስጥ ካለ ከትንሽ ዓለም ጋር ነበር የምኖረው። እግዚአብሔር ግን አይኖቼን አበራ። የህይወትን መንገድ እንዳስተውል ረዳኝ። ከዚያ ሌሊት ጀምሮ ጥማቴና ናፍቆቴ ረሃቤ አንድ ነገር ነው። እሱ ምንድን ነው ብትሉ ህልውናው እርሱ ባለበት ሆን ዘንድ በሰማይም አይደለም በምድርም ቤትም ስፍራ አይደለም ግን እሱ ባለበት። አሜን በሉ። ሰማይ እሱ ባይኖርበት ምንም የሌለበት ቫኪዩም ነው፣ ዝም ብሎ ባዶ ስፍራ ነው። ሰማይን ሰማይ ያሰኘው የእሱ መኖር ነው። አሜን በሉ። ሰማይ ሰማይ ስለሆነ ልዩ ስፍራ አይደለም፣ የእግዚአብሔር ማደሪያና ዙፋን ስለሆነ መቅደሱ በዚያ ስላለ ግን የሚያምር ስፍራ ነው።
ዛሬ እግዚአብሔር በነፍሳችን በልባችን በህልውናው ያረሰሰን ና ብዙ ዝማሪዎችን በዚህ አቅጣጫ ዘምር ያለው አሁን ምን ዘምርላችሁ ዝማሬ ከዚህ ጋር የተያያዘ ነው ትንሽ ልንገራችሁና ከዛ በኋላ እንዘምራለን ከአፈር የተነ ቀለ ሳር ተውልጎ ደርቆ እንደሚታይ ለመላሜን ርቆ ከልውና ወጪ መኖር ለኔ ከብዳ ክፍት ክፍት ያለኝ ሁሌ ሆድ ያስብሳል አሜን ነው አሜን አሜን አፈር የተነ ቀለ ሳር ተውልጎ ደርቆ እንደሚታይ ለመላሜን ርቆ ከልውና ወጪ መኖር ለኔ ከብዳል ክፍት ክፍት ያለ ሁሌ ሆድ ያስብሳል ከልውና ወጪ መኖር ለኔ ከብዳል ከ ፈቲ ያለ ሁሌ ሆድ ያስብሳል ለሌላ ወጭ መኖር ለሚገባን ከ ፈቲ ያለ ሁሌ ሆድ ያስብሳል መገኘት ወዴት ይዳለ ከልውና ወጭ Thank you.
እጆች አጥብቀ እኔን ይዘኛ ይህንን እውነት ቃል ይናገራል ነገሩ ከገባኝ እንቁ መሆን ለምን አንተ ብቻ እኔ መለያዝ ነገሩ ከገባኝ እንቁ መሆን ለምን አንተ ብቻ ቃል ሲናገር እንደዚህ ይላል ከእጄ ማንም ሊነጥቃችሁ ሲከፋ አርጋችሁ ድምጻችሁ ከእጄ ማንም ሊነጥቃችሁ አይችልም ድምጻችሁ በደንብ አይሰማኝም ከእጄ ማንም ሊነጥቃችሁ አይችልም ከእጄ ማንም ሊነጥቃችሁ አይችልም ክርስቶስ ምን አለ ከእጄ ማንም ሊነጥቃችሁ አይችልም እንግዲህ አይችልም አይችልም ነው አሜን አሜን ስለዚህ በጆቹ አጥብቆ ይዞናል ማለት ነው አሜን ግን እኔ እንዲህ አልኩኝ ሚስጥሩ ሲገባኝ እኔ እንዲህ አልኩኝ በትንሿ እጄ መያዜ ምንም ላለመውደቅ ዋስትና ባይሆንም ነገር ግን የስስት ያህል ምን ያህል እንደምወደው ለማሳየት እኔም ይዘዋለሁ አሜን በሉ እስኪ አሜን እንዲህ የሚል ትውልድ እስኪ አሜን አይታችኋል በሚያስፈራ ስፍራ በድልድይ ምናምን አባት ህፃኑን አጥብቆ ፈጠም ባለ እጁ አጥብቆ ይዞ ሲያሻግረው ህፃንየው ሲፈራ ኮቱን ተጨማደደ አልተጨማደደ አይ እስኪ አሜን በሉ ሃሌሉያ ክብር ለእግዚአብሔር ስለዚህ ህፃኑ ምን ያደርጋል? የአባትየውን ልብስ ጭንትርድር አድርጎ ይዘዋል። እስኪ አሜን በል። ከምንም ሊያድነው ሳይሆን ምን ያህል አሜን አሜን አሜን። ስለዚህ እንደዚህ ብዬ ዘመርኩኝ ስሙኝ። ጆቺ አጥብቀ እኔን ይዘኛ ይህንን እውነት ቃል ይናገራ ነገሩ ከገባኝ እንቁ መሆን ለምን አንተ ብቻ እኔ መለያዝህ ምስጥሩ ከገባኝ ውድ መሆን አንተ ብቻ እኔ መለያ ከሩ ከገባ እኮ መሆኔ አንተ ብቻ እኔ መለያ ከሩ ከገባ እኮ መሆኔ
ማግኘት ወዴ